ጤና ስጥልኝ ይህ ከኢትዮ ኖርዌይ ቲቪ እየተዘጋጀ የሚቀርብላችሁ ሳምንታዊው የዜና ዘገባ ነው። አበይት ርዕሶችን በማስቀደም አርሴማ መድኑ ነኝ ዜናውን አስተማማችኋለሁ። የህወሓት የደህንነት ቢሮ አቶ ኃይለ ማርያም ደሳለኝን ማስጠንቀቁ አቶ በቀለ ገርባና ሌሎች ጋዜጠኞች መታሰራቸውንና ሌሎችንም እንቃኛለን አብረውን ይቆዩ። የዲሞክራሲያዊ ለውጥ በኢትዮጵያ ድጋፍ ድርጅት ኖርዌይ በርገን ቅርንጫፍ ታላቅ ሰላማዊ ሰልፍ አካሄደ። የወያኔ ቡድን ሰላማዊ ጥያቄ በጠየቁ የኦሮሞ ተማሪዎች ላይ ቆመጥና ጥይት ሆኗል መልሱ። በተጨማሪም አባቶቻችን ደማቸውን አፍስሰው አጥንታቸውን ከስክሰው ያቆዩልንን ዳር ድንበራችንን በምዕራብ ኢትዮጵያ በጎንደር ክልል ህዝቡን በማፈናቀል በመግደል በማሰደድ 1600 ኪሎ ሜትር ርዝመትና ወደ ጎን ከ30 እስከ 60 ኪሎ ሜትር የሚደርስ ቦታ ለሱዳን አሳልፎ ለመስጠት በዝግጅት ላይ ይገኛል። ሰላማዊ ሰልፉ በኖርዌይ ሰዓት አቆጣጠር ከ14 ሰዓት እስከ 16 ሰዓት የተደረገ ሲሆን በጣም አስቸጋሪውን የበርገንን ያየር ጸባይ በመቋቋም የኦያኒን መንግስት የሚያወግዙ የተለያዩ መፈክሮችን በመያዝና በማሰማት ወደ ከተማው ከንቲባ ጽፈት ቤት ተጉዘዋል። በሰልፉ ላይ ሰልፈኞቹ ያሰማቸው ከነበሩት መፈክሮች መካከል ጥያቄያችን የነጻነትና የመብት የፍትህ ጥያቄ ነው። ህዝብን በማጣላት ህዝብን በማጋጨት ሀገር መምራት አይቻልም። እኛም የትግሉ አጋር ነን። ጣላታችን ወያኔ ብቻ ነው። አባቶቻችን በደማቸው በአጥንታቸው ያቆዩልን ድንበር ቆርሶ ለባዕዳን መስጠት ህዝብን መናቅ ታሪክን ማጥፋት ነው። ኢትዮጵያዊነት አንድነት ነው የሚሉ ይገኙበታል። የበርገን ከተማ ከንቲባ ማርተርሰን ሚዮፐርሽን የሰላማዊ ሰልፈኞቹን በበርገን ማዘጋጃ ቤት አዳራሽ እንዲገቡ በመጋበዝ ስለመጡበት ጉዳይ እንዲያስረዱ የጠየቁ ሲሆን በሀገራችን ላይ የሚፈጸሙትን ግድያዎች፣ አፈናዎች፣ ድብደባዎችና የሰብአዊ መብት ጥሰቶች ሰፊ ማብራሪያ የተሰጣቸው ሲሆን ኖርዌይ ለአምባገነኑ የወያኔ መንግስት የምታደርገውን እርዳታ እንድታቆም አሳስበዋል። በመጨረሻም የዚህ ድርጊት ፈጻሚ አምባገነኖች በአስቸኳይ ለፍርድ እንዲቀርቡ በመጠየቅ የድርጅቱን የአቋም መልእክት ደብዳቤ ያስረከቡ ሲሆን የከተማዋ ከንቲባ ማርተርሰን ሚዮፐርሽን ከሰፊው ህዝብ ጋር አብረው እንደሚቆሙ ጥያቄያቸውም ለሚመለከተው አካል እንደሚደርሱ ቃል ገብተዋል። ድል ለኢትዮጵያ ህዝብ። የዲሞክራሲያዊ ለውጥ በኢትዮጵያ ድጋፍ ድርጅት ኖርዌይ በርገን ቅርንጫፍ በኦስሎ ከተማ በኖርዌይ ፓርላማ ፊት ለፊት የተካሄደውን ሰላማዊ ሰልፍ መዘገባችን ይታወሳል። ሰላማዊ ሰልፉ የተካሄደው ዲሴምበር 18 2015 ነው። በተመሳሳይ በዮቪክ ከተማ የሚገኙ ኢትዮጵያውያን ሰላማዊ ሰልፍ አካሂደዋል። ሰልፉ የተካሄደው በዮቪክ ከተማ ማዘጋጃ ቤት ፊት ለፊት ነው። በሰልፉ ላይ ኢትዮጵያውያን በጎሳ ሳይለያዩ በጋራ ሰልፉን አካሂደዋል። የሰልፉ አስተባባሪ አቶ ተመስገን መንገሻ ጋዜጣዊ ማብራሪያ ሰጥተዋል። ሰላማዊ ሰልፈኞቹ የኖርዌይ መንግስት በኢትዮጵያ መንግስት ላይ ጫና እንዲፈጥር ጠይቀዋል። ሰላማዊ ሰልፈኞቹን መግደል እንዲያቆምና የመናገር ነጻነትን እንዲፈቅድ ሰልፈኞቹ ይጠይቃሉ። አፍተን ፖስትን የተሰኘው ጋዜጣ የተባበሩት መንግስታትን በመጥቀስ ህዝባዊ ተቃውሞ ቢያንስ 75 ሰዎች መሞታቸውን መዘገቡ ይታወሳል። ሰልፉ የተካሄደው ዲሴምበር 22 2015 ነው። የኦሮሞ ኮሚኒቲ በኖርዌይ ኦስሎ ከተማ ሰላማዊ ሰልፍ አዘጋጅቷል። ሰልፉ የተካሄደው ዲሴምበር 22 2015 በኦስሎ ከተማ በኖርዌይ ፓርላማ ፊት ለፊት ነው። አቶ በቀለ ገርባና ሌሎች መታሰራቸው ከአዲስ አበባ ማስተር ፕላን እና ከኦሮሚያ ከተሞች አዋጅ ጋር ተያይዞ ኦሮሚያ ውስጥ በተነሳው ተቃውሞና ግጭት የበርካታ ሰው ህይወት መጥፋቱንና ከ3500 በላይ ሰዎች መታሰሩን ኦፌኮ አስታወቀ። ከአምስት ወራት በፊት የተፈቱት የቀድሞ የኦሮሞ ፌዴራሊስት ኮንግረስ ዋና ጸሐፊ አቶ በቀለ ገርባም መታሰራቸው ታውቋል። በተጨማሪም የነገረ ኢትዮጵያ ዋና አዘጋጅ ጋዜጠኛ ጌታቸው ሽፈራው በ15 አራት ጧት ለስራ ከቤቱ ሲወጣ በፌደራል ፖሊሶችና በደህንነት ሰዎች ታስሯል። ቤቱም የተፈተሸ ሲሆን በአሁኑ ጊዜ በማዕከላዊ ይገኛል።
ነገረ ኢትዮጵያ እንደዘገበው ታሳስ 15 ከያሉበት ታድነው የታሰሩት ጋዜጠኞች ጌታቸው ሽፈራው የሰማይ ፓርቲ አባል የሆነው ዳንኤል ተስፋይና ሸዋታ ጥክ ኃይለ ማርያም ዛሬ ታሳስ 16 አራዳ ፍርድ ቤት ቀርበው የ28 ቀናት የጊዜ ቀጠሮ ተሰጥቷቸዋል። በተመሳሳይ ከሁለት ወራት በፊት ከ40 ምንጭ ተይዘው ወደ ማዕከላዊ የመጡት በ40 ምንጭ የሰማይ ፓርቲ አባላት እነ ሉሉ መለሰ ዛሬ ፍርድ ቤት ቀርበው 28 ቀናት ቀጠሮ ጊዜ ተሰጥቷቸዋል። የህወሓት የደህንነት ቢሮ አቶ ኃይለ ማርያም ደሳለኝን አስተነቀቁ። የደህንነት መስሪያ ቤቱ በሚኒስቴሮች ምክር ቤት በኩል ለጠቅላይ ሚኒስትር ኃይለ ማርያም የ7 ቀን የጊዜ ገደብ የሰጠው ማስጠንቀቂያ ማስተላለፉ ታውቋል። የደህንነት መስሪያ ቤቱ በአገሪቱ ሳይታሰብ የፈነዳውን አመጽ ለመቆጣጠር ምን አይነት እርምጃ መወሰድ እንዳለበት ሙሉ ስምምነት ላይ መድረስ አልችል ብሎ ሲወዛገብ መሰንበቱ ሲታወቅ፣ ዛሬ ከጧት ጀምሮ ሲካሄድ በኋላ ውይይት ላይ ግን ማንኛውንም አይነት ኃይል ተጠቅሞ አመጹን ለመቆጣጠር ወስኗል። የውሳኔውን ቅጂ ከአንድ ሳምንት ማስጠንቀቂያ ጋር በአቶ ካሳ ተክለብርሃን በኩል ለጠቅላይ ሚኒስትሩ ልኳል። የአቶ ኃይለ ማርያም አስተዳደር አመጹን ለመቆጣጠር መመሪያ ከአሜሪካ መንግስት መቀበሉን በአስቸኳይ አቁሞ የተነሳውን መጠነ ሰፊ አመጽ በአንድ ሳምንት ጊዜ ውስጥ መቆጣጠር የሚያስችል የኦፕሬሽን መርሃ ግብር አውጥቶ ለፌደራል ፖሊስና መከላከያ ማስረከብና ለተግባራዊነቱ ካልተንቀሳቀሰ ሙሉ ሰላም የማስከበሩን ስራ መከላከያ ይረከባል ይላል። በአጭሩ መፈንቅለ መንግስት ይደረጋል ማለት እንደሆነ ምንጮች አረጋግጠዋል። የአርበኞች ግንቦት ሰባት ፕሮፌሰር ብርሃኑ ነጋ ለኢትዮጵያ ህዝብ ጥሪ ማስተላለፋቸውን ገለጸ። የንቅናቄያችን መሪ ፕሮፌሰር ብርሃኑ ነጋ ለኢትዮጵያ ህዝብ ባደረጉት የትግል ጥሪ በ11ኛው ሰዓት ላይ እንደምንገኝ ገልጸዋል። የ11ኛው ሰዓት መልእክት አንደኛ ወደ 12ኛው ሰዓት ወይም ወደ ፍጻሜው እየተቃረብን መሆኑን የሚነግረን ነው። የ11ኛው ሰዓት የትግል ጥሪ የአንድን ትግል ምዕራፍ ለመስጋትና አዲስ የትግል ምዕራፍ ለመጀመር የመጨረሻ የሞሽረት የምናደርግበት ጊዜ ላይ መድረሳችንን የሚገልጽ ነው። በሌላ በኩል ደግሞ ጥሪው ከትግሉ ፍጻሜ በኋላ ስለሚፈጠረው አዲስ ስርዓት በአሁኑ ሰዓት ማሰብ መጀመር እንዳለብን የሚያነቃ ደውል ነው። 11ኛው ሰዓት ላይ ቆመን ከ12ኛው ሰዓት በኋላ ስለሚፈጠረው ነገር መጨነቅ ካልቻልንና በጊዜ ቤታችንን ካላሰናዳን ከትግሉ ፍጻሜ በኋላ ሊገጥሙን የሚችሉትን ተግዳሮቶች በጊዜና ብቃት ባለው መልኩ ለመፍታት መቸገራችን አይቀርም። አንድ በእድሜ የገፋ ሰው 11ኛው ሰዓት ላይ መሆኑን ሲያውቅ ከህይወቱ ፍጻሜ በኋላ ስለሚኖረው ህይወት ማሰላሰሉ ተፈጥሯዊ ነው። 11ኛው ሰዓት ጥሪ የአንድን አገዛዝ እርጅናና ፍጻሜ የሚያሳይ ብቻ ሳይሆን በቦታው የሚወለደውንም አዲስ ስርዓት ምንነት የሚያሳይ ነው። የ11ኛው ሰዓት ጥሪ ያረጀውን ስርዓት ወደ መቃብሩ ከከተት ነው በኋላ ስለሚፈጠረው አዲስ ስርዓት እንድናሰብ የሚመክረን ነው። ዛሬ በመሰረታዊ ጉዳዮች ላይ ተቀራርበን እንድንነጋገርና የነገውን ትልም እንድንተልም የሚጠይቅ ነው። አስቀድሞ በጋራ መተለሙ ነገ ሊፈጠር የሚችለውን ችግር ከመቀነሱም በላይ የሻገተውን አገዛዝ በህብረት ለመጣር ከፍተኛ እገዛ ያደርጋል። ባጭሩ የ11ኛው ሰዓት ጥሪ ወያኔን ተባብሮ ለመቅበር ብቻ ሳይሆን በመቃብሩ ላይ ስለሚተከለው አዲስ ችግኝ ለመነጋገር ጥሪ የሚያቀርብ ነው። ሁላችንም የ11ኛውን ሰዓት ጥሪ ተቀብለን ተግባራዊ ልናደርግ ይገባል። ድሉ የሁላችንም ነው። አርበኞች ግንቦት ሰባት ህዝብን ማስራብ በሰዎች ላይ የሚፈጸም ወንጀልና ግዴለሽነት መሆኑ ተገለጸ። የኢትዮጵያ መንግስት አገሪቷ እያደገች እየተመነደገች ነው እያለ ዓለምን ሲያታልል መቆየቱ ይታወቃል። ቢቢሲ እና ሂውማን ራይትስ ዎች እንደዘገቡት መንግስት እርዳታ ለራሱ የፖለቲካ አጀንዳ ሲጠቀምበት በግልጽ ታይቷል። ረሃብ ለኢትዮጵያ መንግስት ገጽታ መበላሸቱ አሳስቦታል። አንድም ቀን ግን የህዝቡ እልቂት አሳስቦታ ያውቅም። አንድም ቀን ህዝብን ማስራብ የሰብአዊ መብት ጥሰት መሆኑን ገብቶታ ያውቅም። የተጭበረበረ ምርጫ ዋጋ ከፋይ በሚሊዮን የሚቆጠሩ ኢትዮጵያውያን ህፃናትና ሴቶች አጠቃላይ ህዝብ መሆኑ በግልጽ እየታየ ነው። አገሪቷ በትክክል ዲሞክራሲያዊ ስርዓት ብትከተል ኖሮ ድርቁ ረሃብ አይሆንም ነበር። የተስተካከለ አሰራር ቢኖር ኖሮ ህፃናት ገፈት ቀማሽ ባልሆኑ ነበር። የለንደን ዩኒቨርሲቲ ኮሌጅ ጆናታን ጃንሰን ቻፓ እና
የሮቸስተር ኢንስቲትዩት ታና ስሚዝ ስለ መንግስት አመጣሽ ረሃብ እንዲህ ይላሉ። ቸልተኝነት አስቀድሞ አለመተንበይ አለመዘጋጀት በዚህ ምክንያት ድርቅ ወደ ረሃብ ሲቀየር በሰዎች ላይ የሚፈጸም ወንጀል ነው። አብዛኞቹ የደህንነት እና የሰብአዊ መብት ተመራማሪዎች እንደተስማሙበት ከሆነ አሁን ኢትዮጵያ ውስጥ የተከሰተው ረሃብ በሰዎች ላይ የተፈጸመ ወንጀል ነው ሊያስጠይቃቸው ይገባል። በእርግጥ የኢትዮጵያ መንግስት ማንንም ተከትሎት ለፍርድ እንደማያቀርባቸው ያውቃሉ። ይሁን እንጂ በኢትዮጵያውያን ላይ ያንዣበበው የረሃብ አደጋ በሰዋይ ፍጡር ላይ የፈጸሙት ደፋ መሆኑን ሊያውቁት ይገባል ሲሉ ሄንከን ተሰማ ሲሉ ሄኒክና ተሰማ ለአራት ኪሎ ድረገጽ ማሰፈሩት ጽሑፋቸው ገልጸዋል። እናት ገዳዮችን ምን እንበላቸው? አዲስ አበባ በ1997 ዓመተ ምህረት የተረሸኑት እናት ተረስተዋል። የተረሳ ነገር ስለሚደገም አሁንም ሌላ እናት ወለጋ በልጃቸው ፊት ተረሽኗል። በርካታ እናቶች ለልጆቻቸው ሲሉ በወያኔ ኢህአዲግ ሰቆቃ እየደረሰባቸው ነው። የእናትነት ባህሪ የእናት ገዳዮች ካኒንና ጥይት የሚበጥሰው ረቂቅ ሚስጥር ነው ሲሉ በላይነ አባቴ የተባሉ ጻፊ አስታወቁ። ይህንን መነሻ በማድረግ ቲፒኤልኤፍ ለምን እናቶችንና ልጆችን ይገላል የሚለውን ጥያቄ አንዳንድ ሰዎች ጠይቀን ነበር። በርካታ መላሾች አይኤስአይኤስን እንደ ምሳሌነት በማንሳት ያስረዳሉ። አይኤስአይኤስ በርካታ በጭካኔ የተሞሉ የህዝብን አእምሮ የሚረብሹ ግድያ አይነቶች ይፈጽማል። ለምሳሌ ሰዎችን ማረድ፣ በእሳት ማቃጠል፣ ከፎቅ መወርወር የመሳሰሉት። የዚህ አይነት አገዳደሎች የሚመጡት የአእምሮ ከተበረዘ አረመኔ ሰውነቱ ካጣ ግለሰብ ወይም ቡድን ነው። በተመሳሳይ ቲፒኤልኤፍ ህፃናትን በጥይት ጭንቅላታቸውን ይበትናል። ቤት ዘግቶ ሰዎችን ያቃጥላል። እናቶችን በአደባባይ በህዝብ ፊት ይረሽናል። የሚያሳየው የቲፒኤልኤፍን ሰይጣንነትና በአረመናዊ አገዳደሎች ህዝቡን ለዘላለም አንገቱን ለማስደፋት የሚያደርገውን ጥረት ነው። እናቶች የተቃውሞ መሪዎች እንዳልሆኑ ይታወቃል። ህፃናት ስለተቃወሙ ምንም የማያውቁ ንጹሃን ፍጥር እንደሆኑ ጠንቅቆ ያውቃል ሲሉ በርካቶች አስተያየታቸውን ሰጥተዋል። ኢትዮጵያ ውስጥ የመንግስት ለውጥ ያስፈልጋል ተባለ። በቅርቡ የታየውን ሰፊ ህዝባዊ ተቃውሞ መነሻ በማድረግ የመንግስት ለውጥ ማካሄድ አለበት ሲሉ ይሞግታሉ። ህዝቡ ለሁለተኛ ጊዜ ፍትህን፣ ሚዛናዊነትንና ሰላምን ጠይቋል። የኢንግላንዱ ኪንግ ጆርጅ የአሜሪካውያንን መብት አፍኖ እንደነበረው ዛሬ በ2015 ቲፒኤልኤፍ የኢትዮጵያውያንን መብት አፍኖ ይገኛል። የመንግስት ለውጥ በስፋትና በግልጽ የተጠየቀው በ2005 በቅንጅት ወቅት ነበር። ማቹ አምባገነን መሪ መለስ ዜናዊ ተስፋችንን ቢገለውም እሳቱ ግን ማዳፈን አልቻለም። በመሆኑም ወቅት እየጠበቀ ይፋፋማል። በ2005 የጎደለው የህዝብ አንድነት ነበር። ዛሬ የጎደለው ተሟልቷል። ህዝብ ወደ አንድነት እየመጣ ነው። የኦሮሞ ህዝብ እሳቱን ለኮሱት። ሌላውም በሙሉ ልብ ተቀበላቸው፣ ደገፋቸው፣ ተባበራቸውም። ማፊያ የወያኔ መንግስት የተለመደውን የዘር ክፍፍል በመጠቀም ትግሉን ለማዳፈን ሞከረ። እንደለመዱት አንድ እንደ ሁልጊዜው አልሰራላቸውም። የወያኔ የኦሮሞ ክንፍ የሆነው ኦዴድ ሳይቀር የኦሮሞ ወጣቶችን ጭፍጨፋ ተቃወመ። ተቃዋሚዎችም በአንድነት ለመስራት መስማማት ጀመሩ። በትጥቅ የሚታገሉትም እንደነ ግንቦት ሰባትና ሌሎች አለኝታነታቸውን ተባባሪነታቸውንም አሳዩ። መንገዶች ሁሉ ድንጋዮችን በመኮርኮር ለወያኔ ያላቸውን ጥላቻ አሳዩ። መነሻው ማስተር ፕላን ይሁን እንጂ ቁልፉ ጥያቄ የመንግስት ለውጥ ነው። ከዚህ ውጪ ምንም መድኃኒት የለም። ወያኔ ሊሻሻል የሚችል ድርጅት አይደለም። መለስተኛ ለውጦች የበለጠ ህዝብን ለጥቃት ያጋልጡታል። ብቸኛው መፍትሄ ወያኔን ሙሉ በሙሉ ማስወገድ ነው። ጥሪያችን ለሀገራችን ወደ አዲስ መስመር የሚመራ ጊዜያዊ መንግስት እንዲቋቋም ነው። በዚህ መንገድ ጊዜያችንን፣ ገንዘባችንን ተጠቅመን የምንኖርበትን አገር መፍጠር እንችላለን። ዲሴምበር 22 ቀን የተጻፈ በተለያዩ ሚዲያዎች የተሰበሰበ። በሰላማዊ መንገድ ለውጥ እንዲመጣ ያልፈቀደ በኃይል ለውጥን እንዲቀበል ይገደዳል። ህወሓት በእያንዳንዷ የሰላምና እርቀ ሰላም የድርድር መድረክ በእያንዳንዷ የፖለቲካ ተሳትፎና መስተጋብር
በእያንዳንዱ የዲሞክራሲያዊ ሂደቱን የማጠማዘዝና ምርጫውን በሸፍጥ በታጀበ ድል አድራጊነት አሸነፍኩ እያለ በማወጅ በህዝብ ላይ ሸፍቶ እልቂትን እየደገሰ ህዝቦችን በመግደል መኖርን በመምረጡ ምክንያት እንጂ የሰላማዊ የሽግግር ለውጥ ለማምጣት የሚያስችሉትን መልካም አጋጣሚዎች ሁሉ ያጣበት አጋጣሚ አልነበረም። ባሁኑ ጊዜ ዘህዋት ህዝባዊ እንቢተኝነትን በኃይል ለመቀበል የሚገደድበትና የቱንም ያህል ሰላማዊ ህዝቦችን ቢገድል ቢፈጅና እንዳበደው ሻኮዲያ ወዲ ቢቅበዘበት ከለውጡ አይቀሬነትና ከህዝቡ የትግል መንፈስ አይበገሬነት ሊያመልጥ እንደማይችል በአይኑ በብረቱ እየተመለከተ ነው። ህዝባዊ ማዕበሉን አፍጥጦ የመጣበት ነው። ራሱ ሰላማዊ ዜጎችን በህዝብ ገንዘብ በተገዛ ጥይት በግንባራቸውና በደረታቸው ላይ እያነጣጠረ እየገደለና እልቂትን እየፈጸመ ጅራፍ ራሱ ገርፎ ራሱ ይጮሃል እንዲሉ በዚሁ በተለመደው አደንቋሪ ቅጥፈቱ ለህዝቦች ህልፈት ምክንያት የሆኑት ጸረ ሰላምና ጸረ ልማት ኃይሎች ስለሆኑ ህዝቡ እነርሱን አሳልፎ እንዲሰጥ በማለት ህዝቡን እያስገደደ አማ እንደነበረ ህዝቡን እያስገደደ እንደበቀቀን እያስጮኸ የስብሰባ መድረኮችን በየከተማውና በየቀበሌው እያዘጋጀ በህዝብ ግብር የሚተዳደሩትን የመገናኛ ብዙሃን አጨናንቆ ይገኛል። የሞኝ ዘፈን ሁልጊዜ አበባይና የቂል ለቅሶ መልሶ እንደሚባለው ዘህዋት የህዝቡን ነባራዊ የትግል ወኔ እና አይበገሬነት ወደ ጎን አሽቀንጥሮ በመጣል አሁንም ደግሞና ደጋግሞ ድብቅ አጀንዳ ያላቸው ጸረ ሰላምና ጸረ ልማት ኃይሎች የቆሰቆሱት አመጽ ነው በማለት ህዝቡን ለማደናገርና ከተከታተለው የአመጽ ማበል ለማዘናጋት የቅጥፈትን ድርጊቱን በማራመድ ላይ ይገኛል። ዘህዋት በአሁኑ ጊዜ በአገሪቱ ውስጥ እንደ ቋያ እሳት ከዳር እስከ ዳር የተከታተለውን የአመጽ እንቅስቃሴ በፍጥነትና አሁኑኑ በማጥፋት ነገ በሚቀጥለው ሳምንትና በቀጣዩ አመት የሚነሳው ህዝባዊ አመጽ በሙሉ የሚያጠፋ መስሎ ይሰማዋል። የዩናይትድ ስቴትስ የመንግስት መምሪያ ከፍተኛ ተጽዕኖ ያለውንና እንዲህ የሚለው መግለጫ አውጥቷል። የዩናይትድ ስቴትስ በኢትዮጵያ በኦሮሚያ ክልል ዜጎች በሰላማዊ መንገድ ተቃውሟቸውን ባሰሙበት ጊዜ ለበርካታ ዜጎች ህይወት መጥፋት ምክንያት የሆነው ጉዳይ እጅግ ያሳስባታል። በተደረገው ግድያ እጅግ በጣም እናዝናለን። እንዲሁም በዚህ ድርጊት ህይወታቸውን ላጡ ዜጎች ቤተሰቦች የተሰማንን ሐዘን ለመግለጽ እንወዳለን። የኢትዮጵያ መንግስት ሰላማዊ ተቃውሞን እንዲፈቅድና ህጋዊ ጥያቄን በመቀበል ተቀራርቦ በመወያየት ቅሬታዎችን እንዲፈታ እንጠይቃለን። ሪዮት በኢትዮጵያ ውስጥ ምንም አይነት የቀረ የሰላማዊ ትግል እድል የለም የሚል መልእክት ስታስተላልፍ ለእኔ እርሷ የጨዋታው ህግ አጣሽ ኃይሎና መቅረቧን በውል እንድገነዘብ ያደርገኛል። ሰዎች ሰላም ሰላም በማለት ይጮሃሉ፣ ሆኖም ግን ምንም አይነት ሰላም የለም። ጦርነቱ በእርግጠኝነት ተጀምሯል። በቀጣይነት ከበስተሰሜን አቅጣጫ የሚነፍሰው ሞገድ ግልጽ የሆነ የመሳሪያ ግጭን ለጆሯችን የሚያደርስ ነው። ኃያሉ አምላክ እባክህ ቸርነት አይለየን። ሌሎች ምን መንገድ መከተል እንዳለባቸው የማውቀው ነገር የለኝም። ለኔ ግን ነጻነቴን ወይም ደግሞ ሞቴን ስጠኝ። አምናችሁም አላመናችሁም አሁን ቢሆን በኢትዮጵያ ውስጥ ሰላማዊ ሽግግር ለውጥ ይመጣል ብዬ አምናለሁ። በኢትዮጵያ ውስጥ አሁንም ቢሆን የሰላማዊ ሽግግር ለውጥ ሊደረግ ይችላል የሚል እምነት አለኝ። ምክንያቱም ሐሳባዊ ተቆርቋሪ ኢትዮጵያዊ ነኝና። ኢትዮጵያ ለዘላለም በክብር ትኑር። ታህሳስ 12 ቀን 2008 ፕሮፌሰር አለማየሁ ገብረ ማርያም ትርጉም በነጻነት ለሀገሬ። ለዚህ ሳምንት ያዘጋጀናቸው ዘገባዎች እነዚህ ነበሩ። በሚቀጥለው በሌላ ዘገባ እስከምንገናኝ መልካም ጊዜ። Ethiopia! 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 Ethiopia!
Yeah.
ትግሬ